በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች እናቶች ወንድሞች እህቶች የያው እግዚአብሔር ቤተሰቦች ወገኖቻችን በእግዚአብሔር ስም እንደምን አላችሁ? እግዚአብሔር ይመስገን። እስኪ በዛ ያለ እግዚአብሔር ይመስገን ብሎ እግዚአብሔር ይመስገን። እግዚአብሔር ይመስገን። ማሩ ተሸንፏል። አይሰማም። ጮክ ብላችሁ አንድ ላይ እግዚአብሔር ይመስገን። አይነ ስውራን በጆሮአቸው ነው የሚያዩት ታውቃላችሁ። ከንፈር ለመምጠት ሳይሆን ድምጻችሁ ለመስማት ወደ ሌላ ታርጉታላችሁ። እንደምን አላችሁ? እግዚአብሔር ይመስገን። እንደምን አላችሁ? እግዚአብሔር ይመስገን። አገናይቶ ቃሉ እንድንሰማ እንድንናገር የፈቀደ ያባቶቻችን አሜን። ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። እንኳን በሰላም አደረሳችሁ። ዛሬ ስለ ሰው እናንተ እዚህ ሰዋል ሱን ነገር መጀመር ሰዋል አለ ሰዋል ለምን አለ እዚህ ከተማው ሰዋል አለ። እሺ ሰው ምንድነው ነው የትምህርቱ ልጅ? ሰው መኖር አለ መኖር እንግዲህ በኋላ እንወሰናለን። አሁን በሐሳብ ደረጃ አለ ነጭ በኋላ በትምርቱ ሚዛን ለክፈል በትምርቱ መስዋዕት አይተል በትምርቱ መነጽር ተመልክተን ክብደትና ቅለቱን ተመልክተን ሰው አለ የለም የሚለውን እንወሰናለን። እንዲያው አሁን እንደመግቢያ ግን ተስፋ እንዳንቆርጥ ሰው አለ አስቀድመን እንደብረን ባብዩት እንዳንጀምር ማለት ነው። ሰው አለ በትክክል እና እንግዲህ ቀደም ተከተል አለው ምክትል ዋና ሊቀመንበር አለና የመንገድ ጠራጊ ሆነ አመጋገብ በነሱ ልክ ነውና እንግዲህ የዛሬው መግባችን ይሄ መንገድ ጠራጊ የሚባለው ስለ ሰው ማወቅ ስለሁሉም ነገር ማወቅ ነው መመና የእግዚአብሔር የፖለቲካውም ትኩረት የማንኛውም በዓለም ላይ እየተከናወነ ያለው እንቅስቃሴ ትኩረት በጠቅላላ በሰው ላይ የለውጥ ኃይል የሚባሉት ሁለት ናቸው። መለወጥ የሚችሉ ሁለት ነገሮች ናቸው። አንደኛው እግዚአብሔር ነው። እንደምታውቁት ዘመኑን በዘመን ይለውጣል፣ ክረምቱን በበጋ ይለውጣል፣ ሌሊቱን በቀን ይለውጣል፣ ሀዘኑን በደስታ ይለውጣል፣ ረሃቡን በጥጋብ ይለውጣል፣ ጉልበቱን በሙላት ይለውጣል፣ ጨለማውን በብርሃን ይለውጣል፣ ከፍ ስናደርገው ደግሞ ሞቱን በህይወት ይለውጣል፣ መቃብሩን በትንሳኤ ይለውጣል፣ መራቆታችንን መድረሳችንን መራቆታችን በመራቆቱ ይቀይራል። ገነትን በሲኦል ሲኦልን በገነት ይቀይራል። እግዚአብሔር የለውጥ ኃይል እግዚአብሔር ነው። ትናንት እየሰራ ያለ ዛሬም እየሰራ ያለ ለዘላለም እንደሚሰራ አታችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው ዋናውና ትልቁ የለውጥ ኃይል ማን ነው? እግዚአብሔር ነው። እግዚአብሔር ይለውጣል ይቀይራል። የተሞላ ፍጥረት አለ። የምታዩት ፍጥረት በጠቅላላ ተንቀሳቃሽም ሆነ የማይንቀሳቀሰው ፍጥረት በሆነ ጊዜ ተሞልቶ እንደ ዘመናዊ መሳሪያ በራሱ ኃይል የሚንቀሳቀስ አይደለም። ፀሐይ የሚወጣው የሚገባው ከዋክብት ጨረቃ በሌሊት የሚንቀሳቀሱት ነፋሱ የሚነፍሰው ውሃው የሚፈሰው ብርሃኑ የሚመላለሰው ክረምትና በጋው ሌሊትና ቀኑ የሚፈራረቀው ሰዎች የሚወለዱት የሚሞቱት የሚሾሙት የሚሻሩት በዘልማድ አይደለም። ስለጎን ስላለበት አይደለም። አንቀሳቃሽ ኃይል እግዚአብሔር ስላለ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን በሮሜ 1:21 ላይ ወዘ ኢያስተሪ እግዚአብሔር ይትአወቅ በፍጥረቱ ለፍጥረቱ ታይቶ ተዳስሶ ተጨብጦ የማይታይ እግዚአብሔር ከስሜት ከሐዋሳት ቁጥጥር ውጭ የሆነ እግዚአብሔር አይን አይቶ የማያረጋግጠው ጆሮ ሰምቶ የማያረጋግጠው አፍንጫ ሽቶ ምላስ ጠምሶ እጅ ዳሶ የማያረጋግጠው እግዚአብሔር ሳይታይ የሚታዩትን ያስገኘ እግዚአብሔር በፍጥረቱ አማካኝነት ለወዳጆቹ ለፍጥረቱ ይታያል። ስለዚህ ዋናውና ትልቁ የለውጥ ማን ነው ብለና እግዚአብሔር ነው። ቀጥሎ ደግሞ ከእግዚአብሔር ቀጥሎ ከፍጥረታት ሁሉ እንዲለውጥ እንዲቀይር እንዲሰራ ሐሳቡን ንግግሩን አሰራሩን እንዲቀይር የተፈቀደለት ፍጥረታትን የሚያንቀሳቅስ ከእግዚአብሔር ቀጥሎ የፍጥረታት እንደራሴና ሹክ ብራ ጠጣ ግንዛ ንዳ ፍለጥ ቁረጥ ከሰማይ በታች ከሰማይ በታች ከምድር በታች ወደ ጥልቁ ወደ ውቅያኖስ ያለ ከሰማይ በላይ እስከ መንግስተ ሰማያት እስከ ገነት ድረስ የተሟላ ስልጣን ያልተሸራረፈ ሙሉ ስልጣን የተሰጠው
ሁለተኛው የለውጥ ኃይ ማን ነው? ሰው ነው። ይሄ ሰው እጅግ ትልል እጅግ ገናና እጅግ ቅዱስ እጅግ ፈያው እጅግ ዘላለማዊ ፍጥረት ነው። ሰዎች አሉ ሊቃውንቱ ባለም ላይ እየሰማችሁ ነው? አዎ በደም ስሙ። ባለም ላይ ሶስት አይነት ህይወት አለ ይላል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ህያው ዘኢይመውት፣ ልዩ ህያው፣ ልዩ ኃያል፣ ልዩ ቅዱስ ብሎ አባቶቻችን ይሄን ሲተረጉሙ ማለት ባለም ላይ ሶስት ህይወት አለ አሉ። አንደኛው ህይወት የመላእክት ህይወት ነው። የመላእክት ህይወት ሲፈጠሩ ይሰጣቸዋል። እንደተሰጣቸው ይቀራል። መላእክት አይሞቱ አይሉ አያገኙ ፈተና ሁሉ የለባቸው። ስለዚህ መላእክት እንደተፈጠሩ ለዘካርያስ ለዘካርያስ የተላከው ቅዱስ ገብርኤል የዛሬ 2000 ዓመት በባቢሎን ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለዳንኤል የዛሬ 2600 ዓመት ነበረ። ዛሬም አለ፣ ለዘላለም ይኖራል። አንደኛውና የመጀመሪያው ህይወት ማለት ሁለተኛው ህይወት የእንስሳት ያራዊት ያዋት ህይወት ማለትም ከሰውና ከመላእክት ውጭ ያሉ ፍጥረታት ማለት የእነዚህ ፍጥረታት ህይወት ሲፈጠሩ ይሰጣቸዋል፣ ሲሞቱ ይወሰድባቸዋል፣ እንደተወሰደ ይቀራል። የእንስሳት ያራዊት ያዋት የሌሎቹ ፍጥረታት ህይወት ማለት ነው። ለምሳሌ አንድ ከብት ወይም አንድ ጥጃ፣ ዶሮ፣ ፍየል በሌሎች ምድራቸው ሁሉ ይወለዳሉ፣ ያድጋሉ፣ ይሞታሉ። እንደሞቱ ስሙኝ፣ እንደሞቱ ይቀራሉ። ትንሣኤ ሙታን አላቸው የሌላቸው? ስለዚህ ሲወለዱ ወይም ደግሞ ሲፈጠሩ ይሰጣቸውና ሲሞቱ ይወሰድባቸዋል፣ እንደተወሰደ ይቀራል። ስንተኛ ይወዱ ነው? ስንተኛ ይወዱ ነው? ሁለተኛ ህይወት። ሶስተኛውና አነጋጋሪ ህይወት እግዚአብሔር ከሰማይ ዙፋኑ ያወረደ ከድንግል ማርያም እንዲወለድ ያደረገ በበረት እንዲጣል ያደረገ በጠጥ እንዲጠቀለል ያደረገ እንዲሰደድ እንዲራ እንዲጠማ እጆቹን እግሮቹን እንዲቸነከር ሐሞት ቆርጣጤ እንዲጠጣ በጥፊ እንዲመታ ምራቅ እንዲተፋበት በጦር እንዲወጋ ጀርባው ቆዳው ተርጦ ጀርባው ደሙ ተንዠርዝቆ አጥንቱ በረዶ እስኪደርስ ድረስ እንዲገረፍ የጨዋትን እንዲደፋበት እንዲሰቀል እንዲሞት ውቅያኖስን የፈጠረ እግዚአብሔር ውሃን ከነመጠጣት ስሜቱ የፈጠረ እግዚአብሔር አንድ ብርጭቆ ውሃ የሚያቀብለዋቸ ተጠማው ብሎ የሞተው የተገነዘው የተቀበረው የተነሳው ዳግመኛም ወደ ሞተበት ወደ ተሰቀለበት ዓለም እንዲመጣ ያደረገው ሶስተኛውና አነጋጋሪ ህይወት የማን ህይወት ነው? የማን ህይወት ነው? የሰው ህይወት። ስንተኛ ህይወት መሆኑ ነው? የመላእክት ህይወት መቼ ይጀምራል? መቼ ይጀምራል? መቼ ይጀምራል? ሲፈጠው መቼ ይወሰድባቸዋል? ለዘላለም ይኖራሉ። በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ስለ ጋብቻ ተጠይቆ ጌታ በሰጠው መልስ አንዲትን ሴት ሰባት ወንዶች አገቧት፣ ሰባቱም ሳይወልዱላት ሞቱ። በኋላ በትንሣኤ ሙታን ሲነሱ ሰባቱ አንዷን ያገባሉ ወይም ደግሞ ከሰባቱ ለአንዱ ትደርሳለች እንደደብህን አባራል ብሎ በተጠየቀበት ጊዜ በወዳኛው አለ ማግባት፣ መጋባት፣ መፍታት፣ መውለድ፣ መራባት የለም። እያወስቡ ወይቶ አሰቡ አላይከ ሁሉ ከመላእክተ እግዚአብሔር አያገቡም አይጋቡም እንደ እግዚአብሔር መላእክት ይሆናሉ። መላእክት ምንድናቸው ማለት? በዛ አይነት ህያዋን ናቸው ማለት ይፈጠራሉ፣ ይኖራሉ፣ ያድጋሉ፣ ይኖራሉ፣ ይሞታሉ፣ እንደሞቱ ይቀራሉ። ሶስተኛው አስዋሩና ወሃልኩ መሰረቱና ጉልላቱ የማን ህይወት ነው? ክፍላን በጣም አጭር፣ በጣም ትንሽ፣ በጣም መከራ የብዛቱ ልዩነቱ፣ ፖለቲካው፣ ኢኮኖሚው፣ ንግዱ የሚፈራረቅበት እጅግ መከራ የበዛበት ግን አጭር የሚባለው የመጀመሪያው ህይወት ሰው ከእናት አባቱ ይወለዳል፣ ተወልዶ ያድጋል፣ አድጎ ይሞታል። በዚህ ማን ይመስላል? ማን ይመስላል? ሰው ይወለዳል። እሺ ማን ይመስላል? ያድጋል። ማን ይመስላል? ይኖራል። ይሞታል። ማን ይመስላል? እንስሳትን ይመስላል። ይቺ የቅምሻ ህይወት ናት። ታላቁ ነቢይ ዮሐንስ አፈወርቅ በዚህ ዓለም ያለው ነገር በጠቅላላ ደስታው ከገነት
መታው ከሲኦል ተጨንፎ የመጣ ድግስ ነው ለኛ። ባህታን ቤት አይታችሁ እንደሆነ ድግስ ደግ የዳ ድግስ በዋዜማው ምን በማግስቱ ምን እለቱ ይጣናቀቃል። ያታን ከሆነ ገና 3 ቀን ስታው ጀምሩ ይበላል ይጣጣ። ድግሱም ካለቀ በኋላ ብራላጣ ምክንያት እየተፈለገ ነው የሚበላው። ዳግም በጣም ተጨንቆሮ የሚደግሰው ማታም አይቀመስም ጧት ይበላል ማጋ ይጣና በሁለት በማግስቱ ምን ይለ። ይሄ ያታን ድግስ ምን ይደረጋል? ድግስ ይደረስና ትልቆች ታቆታላችሁ የተስፋ አድርጋለሁ ነገ ከሆነ ድግስ ማታ ከወጡን ከንጀራው ከጠላው ይጨለፍና ማን ይቀምሰዋል? ማን ይቀምሳል? ቤተ ዘመድ ይቀምሳል። ዋናው ድግስ ግን መቼ ነው? ነገ ነው። ዮሐንስ አፎን በሐዘን በነፍስ ሞት የደስታው ሆነ የሐዘኑ ድግስ በገነትና በሲኦል ነው። አሁን ዛሬም በሐዘን ደረሰበት የምትባለው ከሲኦል ተጨልፋ በጭፋ የመጣችው ናት። መደረኛ ያደለማል በዘን ደስ ሳለ ምድር አዳር ግዜ ደስ እገሌ ደስ ብሎታል እገሌ ደስተኛ ነው እንላለን አይደል? ይቺም ደስታ ከተጨልፋ የመጣች ናት። ከገነት ተጨልፋ የመጣች ናት። መደረኛው ደስታም ሆነ መደረኛው ሐዘን በኋላ ይደርስበታል። ሞቱም እንዲሁ ነው። አሁን በዛሬ እንሞታለን አይደል? ይቺ ጭላፊዋ ሞት ናት። ትንሿ ሞት ናት። ትልቁና ዋናው ድግስ የሚባለው ሞት ከሞት ወዲያ ነው። ሞተ ነፍሱ የደሃነው ትልቁ ሞት የሚባል አንዳንድ ሰው ይሁን የመሰለው ታምበይ ነው ሞታል። ይሄ ጋር የሰማተው ወረድ ይላል። ሰው ታምቆ ከሞተን ያለ ከርማ ተወረደ ነው ማለት ነው። ምንድነው መንቀሽቀሽ? ጌታ መልጣው ደረስበት የለው ነው። 80 ዓመት ሞላው 90 ዓመት ሞላው ካልተባከለ ነው ቆይ ሞታል። ጌታ መልጣው አንዳንዱ አሁን ምን የሰለቸው ሰው አሁን ገብረ መንፈስ ቅዱስ 562 ዓመት እግዚአብሔር ጋር ኖሩ ይላል። 562 ዓመት አሁን 50 ዓመት በስቶ 50 ዓመት በስቶ ታንቀኝ ይሞታል። እጅ ኖሮ አሰንጂ ስለሆነ ህይወት አሰንጂ ስለሆነ ተስፋ ስለሌለው ከግዱ ከእግዚአብሔር ሰው ይገለጥ ይደቃ ይደው ይጠወልዳ ወደፊት የሚታየው ተስፋ ያለ ወደ ኋላ ትዝ ይለው ነገር የለም። ዛሬ የሚያከናውነው ነገር ህይወት ደግሞ በትናንትና ትዝታ ላይ በነጋ ለይታ ላይ በዛ እሙ ድንቅ ስጦታ ይሄን አስተማር ተዋስ ያስፈልጋልና ሰው ስንታይ በዝወታ ተወልደው በዝወታ ተምረው በዝወታ ዛሬ ተቀበሉ ይባላል። ትልቁ የክፍላን ህይወታችን ለዝግጅት የተሰጠው ሙዚቃው ነው። ኢየሱስ ክርስቶስን ለዛ ሁሉ መከራ ያበቃው ትልቅ ህይወት መቼ ይጀምራል ይባል ኢየሱስ ክርስቶስ ሲመጣ ሞት ድል ሲነሳ መቃብር ባዶውን ሲቀር ሙታን ሲነሱ ጨለማው ሲገፈፍ ሰማያት ከነግሳቸው ምድር ከነለሷ ሰማይ ከነግዙ ሲያልፍ አይ ጨረቃው ከዋክብቱ እነዚህ ሁሉ ተጠራርገው ሲያርፉ ያ ክፍል ሁለት ህይወት ይቀጥላል። ስለዚህ ሰው ስንት አይነት ህይወት አለው ማለት ነው? አቤት ሁለት አይነት አንድ በነገራችን ላይ በሁለቱ ህይወቱ እንስሳና እንስሳትና መላእክት የሚመስልበት አለ ይሄ በክፍል አንድ ማን ይመስላል? ማን ይመስላል? እንስሳትን በክፍል ሁለትስ መላእክት። ምክንያቱም ክፍል ሁለት ህይወታችን ክርስቶስ ለምሳሌ ክፍል አንድ ህይወታችን በልደ በመወለድ ጀመረና በምን ይጠናቀቃል? በሞት ይጠናቀቃል። መጀመሪያ መጨረሻው አለ አይደል? እንደ እንስሳት ህይወት ማለት ነው። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ይሄ ማንኛውም ሰው ህይወት ነው። የእንስሳት የአራዊት ህይወት ከዚህ ጋር አንድ ነው። ሁለተኛው ህይወት ደግሞ ቅድም እንዳልኳችሁ ኢየሱስ ክርስቶስ ሲመጣ ይጀመርና ከሙታን ሲነሱ ያን ጊዜ በመጀመሪያው ፍጥረት ቃል ትቢያ የሆነ አፈር ይሰበሰባል። በሁለተኛው ፍጹም ሬሳ ይሆናል። በሶስተኛው ነፍስና ስጋ ተዋህደው ብርሃን ተጎናጽፈው አሸብርቀው ጌታቸውን አባታቸውን ክርስቶስን በገሃነም ጻድቃንን በመንግሥተ ሰማያት ለዘላለም ይኖራሉ። የዚያ ወሩ አንዳንዱ ግን አይናው ሲመለከቱ ክፍል ሁለት ህይወት እንዳለ ከሞት ወደ ህይወት እንዳለ ይሰማል። ስለዚህ ሰው ማለት ስንት አይነት ህይወት ያለው ማለት ነው? እሺ ከመላእክት ህይወት፣ ከእንስሳት ህይወት፣ ከሰው ህይወት የት ነው ያጓጉ? ከሶስቱ ምን ይሆን? አሁን እንደገና ብትፈጠሩና እንደው እንደገና ብትነሳ ከሶስቱ ከመላእክት፣ ከእንስሳት፣ ከሰው ህይወት የትኛው ብመልስ ይሻላል ብትባሉ ከመላእክት፣ ከእንስሳት፣ ከሰው ህይወት የቱን ትመርጣላችሁ? አሬ ወስኑ እስኪ ዛሬ ዲሞክራሲ ሀገር በደስ ብቻም እንሰራ። እሺ የማን ይሻል? የማን እናንተስ? የማን እስማ ተቃራኒ እኔ የሰው ነው የምፈልገው። ውድ ፍጥረት ሰው መላእክት የክርስቶስ ስጋ ይበላሉ? ንገሩ። የክርስቶስ ስጋ ይበላሉ? ደሙን ይጠጣሉ?
ክርስቶስ ያን ሁሉ አገየ ከፈለለት ለማን ነው? ለማን ነው? ከድንግል ማርያም የተወለደው ያን ሁሉ እንኳን ሊቀበሉ ሊሰሙት እንኳን የሚከደው ታላቁ መከራ የተቀበለው ለማን ነው? ለሰው ያመነ የተጠመቀ ይድናል ተብሎ በክርስቶስ ስም አምኖ ተጠምቆ የሥላሴ ልጅ እንዲሆን መብትና ሹመት የተሰጠው ለማን ነው? ለሰው። ስለዚህ እኔ መልሼ እንደገና ቆም መፈጠር ቢቻል አሁን መልሰ ሰው አይደለም ፍጥረት ነው ፈጣሪ ነው ፈጣሪ። ምክንያቱም ሊቃውንት ሲናገሩ ይላሉ ዘይተገብረ ለመላእክት ዘይተገብረ ለመላእክት ተገብረ ለካህናት ለመላእክት ያልተደረገው ለካህናት ለሰዎች ተደረገ። መላእክት የክርስቶስ ሥጋ የክርስቶስ ደም አይመለከታቸውም። እኛ ግን ክርስቶስ መላእክት ክርስቶስን ያመሰግኑታል ያገለግሉታል ይሰግዱለታል ይዘምሩለታል ይበሉታል ይጠጡታል አይጠጡትም። እኛ ግን ብሉይ ጠጡ በሰጠነን መምት መሰረት ከናነስ ገና አልፈን በዘን እንዋሃደዋለን ከናነስ ገና አልፈን ጠጥተን እንዋሃደዋለን። ስለዚህ የሚያጓጓው ህይወት ትክክለኛው ህይወት የሰው ህይወት አንድ ሰው እሰማለሁ አዲስ አበባ እንደው ኢትዮጵያ ውስጥ ሰውን የተመፈጠረ ይወናገር ወደ ወደ ጃፓን ወደ ካናዳ ወደ አሜሪካ ወደ ውሻውን የሚፈጠረ የሚሉ ታሞታቸው የፈሰሰ ወኔ ከዳቸው የሰውን ክብ የሚያመለክቱ በእውነት ሰው ዮሐንስ አፈወርቅ የተባለው ልጅ ምን ይላል? ሰው እግዚአብሔር ሲጣለው ይላል አመጋገቡን ከእንስሳት ጠባዩ ከአሮ ይወስና ፎቶ ብቻ ይገረሙ ይቀራል። ሰምታችሁ አሁን እኔ ገርመኝ አርቆ የሚበራ ሰው አሁን ፕሮግራም አውጡ ስራዬ ተጨንቆ የሚመገብ ሰው እኔ እኔ በጣም አስቦ የሚበራ ሰው እንኳን ሃይማኖት እንኳን ስፖርተኛ ሃይማኖተኛ ሆኖ ነው እውነቴን ነው ብላችሁ ምግብ የሚያበዛ ሰው እንኳን ሃይማኖተኛ ስፖርተኛ ሆኖ ነው ኦል ተቃሚ ነው አባባታት ለዚህ ነው ናይ ለደረሳስ ሜዳ ላይ ያመጡ ቆጥቦ ወልተው እንዳለም ያደረሰብሱ ወልት እንጂ ሜዳ ላይ ነው። ስለዚህ ቆጥቦ ማለት ክርስቲያን ቆጥብ ነው ክርት ነው ለሚያስበው ለሚናገረው ለዝራው ይጠነቀቃል። ስለዚህ ሰው ውድ ነው ለመሆኑ ሰው እየሰማችሁ ሰው ስንት ክፍል ነው ሲባል ሁለት ክፍል ምንና ምን ነፍስና ስጋ ነፍስ ስጋ የሚባለው አራት ባል በነገራችን ላይ እስራኤል ላይ እንድሰሙ የምፈልገው የነገውና የተነገውው ትምርታችን አሁን ዛሬ በምን ማለት ትምርት ላይ የሚዋቀር ስለ እስራኤል ላይ ስሙ ማለት ይሄ ሰው ስንት ክፍል ነው? ስንት ክፍል ነው? ሁለት። አንደኛ አንደኛ ነፍስ ሁለተኛ ስጋ። የስጋ ባህሪያ አራት ናቸው ያሉኝው ስጋ የተፈጠረበት ማለት ይሄ የተሸከመው ስጋ ወፍራም ነው ቀጭን አይኑን ተቆዩ ነጭውን ይሄ ከለሩ እንደተቀበው ግዳል አንድ ግዳል አይቀርም ይቀበይ ተቆር ካለ ግዳል ይቀበይ አሁን ይገለ ጥቁር ነው ግን ጥቁር ካለ ቀለሙ የተቀበው ካርቡን ማሸጊያ ነው። አንዳንዱ በማሸጊያ ይገጫል አንዳንዱ ግን በወርቃና ካርቡን የታሸገ ከሰል እኮ ይወል ይችላል እንደገና በቆሻሻ ካርቡን ታሽገ ወለም ይወል ይችላል ላይ ግን ነጭ ነው ግን ጥቁር ነው ግን ያበሻ ነው ግን ፈረንጅ ነው ደግሞ አንዳንዱ ለማለት ዝም ይመጥ ማለት ገበሬ ይመስል ምናችሁ ምናችሁ ይመረጥ በማለት ማንም ይመረጥ ምናችሁ የሚመረጥስ ማን ከማን ይሻል? እኛው ተስማምተን ገሪ ቆንጆ ነው ያን ነው እንጂ እናት ማን ቆንጆ አትይ እናቴ ነው ምላጭ ዳይሉ ወንበር ሲመስል ቆ አፍንጫ አዛሽ ይጠፋል ወና ቆል የትኛው ቆንጆ እና ስለዚህ ሰው ስጋ አራት ባህሪያት ናቸው። ልባችሁ ሰው ስንት ክፍል ነው? አራት። አንደኛው ክፍል ስጋ ይባላል። ስጋ ከእንስሳ ጋር ታራው ከአይዋት ጋር የምንመሳሰል በጣባያችን ነው። ስጋ አራት ባህሪያት አሉት ራሱ ችሎ ደግሞ ነገር ነፋስ እሳት ውሃ መሬት ናቸው። ሰው የተፈጠረው የተቀመመው ከነዚህ አራት ነገሮች ስጋ ማለት ነው። ልባሉ ሰው ስላችሁ ግን ሁለት ነው ብያችሁ ይሄን ያንን ግን እየተናገሩ ስጋ የምንለው እናንተ የተሸከማችሁ እኔ የተሸከምኩት ስጋ ከአራት ንጥረ ነገሮች የተቀመመ ነው። ከነፋስ ከእሳት ከውሃ ከመሬ ካራቱ ባሪ የተቀመመ ነው። ለምሳሌ እድሜያችንን ከታቦ ይናገራው ሊቃውንቱ የሰው እድሜ 70 በጣም ከበዛ ከተንዛዛ 80 ከዛ በላይ የተባለ የላንድ ተጨምሮ ነው ወሩቱ ጥዋ ማናራ ከዛ ወላ ያም ከ80 ወላ ያለው ማማር ዘሪ ባረካቸው አረጋና ዘው ጸሎቶች አሉ። ዘሪ ባረካቸው አንዳንድ ጊዜ ግን አማማታችን የሚያበላሹ አረጋውያን ደግሞ አሉ። እነዛ ቤተክርስቲያን የማይመጡ ስጋው ደግሞ የማይቀበሉ በስተርጅና አላረጅም ብሎ የሚንገታገቱ ደግሞ በየቦታ ይገጥሙናል። እግዚአብሔር የባረካቸው አባቶች ደግሞ እግዚአብሔር ቤት መጥተው ከካህናቱ የበለጡ ጸልዩልን አማኙ ሊባሉ የሚችሉ ደግሞ አረጋውያን እናቶችና አባቶች ረድኤተ እግዚአብሔር ያላቸው መዋያቸውን ያሳምሩ አማማታቸውን ያሳምሩ አንዳንድ ደግሞ
ከጠጀኝ ይሆናል በጣም የሚያሳዝነው ያለ እና እነዚህ አራት ባህሪያት በእናችን ይከፋፈላሉ ይቃውሉ ለምሳሌ ከአንድ እስከ 20 የነፋስ ዘመን ነው ልባቱ ከአንድ እስከ 20 የነፋስ ዘመን ነው ነፋስ እንደምታውቁት ፈጣን ተንቀሳቃሽ አይታይም አይደሰስ ግን ነፋሱ ሲወዘውዝ ባህሩ ሲያናውዝ እናየዋለን ነፋስ በባህሪ ተንቀሳቃሽ ስለዚህ የሰው እድሜው ከአንድ እስከ 20 ያለው ባህሪ ነፋስ የነፋስ ባህሪ የሚገለጥ ለምሳሌ ህፃናታውን የ10 አመት የ15 አመት የ7 አመት ህፃናት ሲልዋቸው እማያስወጣው ቦታ ይወጣል ፈልገዋል የሚሆኑ ፍቅዳውቷል የሚሆኑ ባህሪያቸው የውጭ ዘመን ያለ ይሄ የትኛው ከስንት እስከ ስንት ከአንድ እስከ 20 ይሄ የባህሪ የሚገለጥበት ነው የነፋስ ባህሪ የሚገለጥበት ነው ከሀያ እስከ 40 ያለው ደግሞ የእሳት ባህሪ የሚገለጥበት ይሄ ወቅት ደግሞ ሰው ባነጋሪው እየጠነከረ ባስተሳሰቡ እየጠነከረ ቁንቻው እየፈለጠነ ከፍጥነቱ እየቀነሰ ጥንካሬው የሚጨምርበት ነው እንደምታውቁት ከ20 አመት በኋላ አበላላት ሆኖ የሚቀየር ወደ ጠንካራ ምግብ ወደ ኃይለኛ ምግብ የምንሸጋገርበት በድርድርም ደረጃ በቀደም ደረጃ እንደው በየምክንያቱ ሸሚዝ የምንሰረስበት ወቅት ነው በዝሙት ደረጃ ስጋዊ ፍላጎቱ የሚቀሰቀስበት አብዛኞቹ ጻድቃን ቅዱሳን ሰማዕታት የተፈጠሩበት ለምሳሌ ዮሴፍ በዝሙት የተፈጠረው በ23 አመቱ ቅዱስ ጊዮርጊስ በሰማዕትነት ያረፈው በ23 አመቱ አብዛኞቹ ቅዱሳን ከ20 እስከ 40 ባለው እሳታማ እንፋሎታማ ልብላ ልጠጣ ላመዝ የሚል ስሜት የሚቀሰቀስበት ወቅት ነው ያው ተረት አለ ልብ የሚገኝ ባያመት ምን ብር የሚገኝ ባያመት ልብ የሚገኝ ባርባመት ካደለው ነው ባርባመት እንጂ በ80 አመት ሁሉ ላይገኝ ይችላል እንግዲህ ያደለው ባርባመት አንዱ ሁሉ ይችላል ለኔ የገጠመው እንጂ ላይገኝ ይችላል ስለዚህ ከ20 እስከ 40 የምን ዘመን ነው ብለና የእሳት ዘመን ትኩስ የሚሆንበት ዘመን ለስራ የሚነቃቃ ሰው ከ20 እስከ 40 ያለውን ጊዜውን ካባከረ በ50ና በ60 አመቱ ዘመኛ ነው ቆልቆሎም ለወንቀቱም ሆነ ለትንሣኤ የመሰረት ድንጋይ የሚጥለው በዚህ ወቅት ሰርቶ የሚለወጠው ተምሮ የሚለወጠው በሃይማኖቱ በኩል ለውጥ ያመጣ የሚችለው ጾሞ ጸልዮ ሰግዶ ለውጥ የሚያመጣው በዚህ ወቅት ከ40 እስከ 60 ያለው ዘመን ደግሞ የውሃ ባህሪ ይባል ይሄ እሳት ሲቀዘቅ ምን ነው የሚሆነው ውሃ በስሜቱ እየቀዘቀዘ አነጋገሩ እየቀነሰ አለባበስም ላይ ከድምቀቱ ወደ ሙቀቱ የሚሸጋገር ይወጣቸዋል ለምሳሌ አንድ የ50 አመት ኮረዳና የ50 አመት እናት ልብስ ሊመርጡ ቢሄዱ ምርጫቸው አንድ አይነት በከረተ ሴትዮዋ ለከረር ብዙ ጭንቀት የላቸው ሙቀቱ ላይ ያተኩራሉ የ50 አመት ወጣት ግን ብርድ ይበርዳታል እንጂ ከረሩ ላይ ያተኩራሉ የጣላያቸው ባየር ወደን አይደለም የውስጥ ስሜቶቻችን እያስገደዱ አሁን ወጣቶች አይታቸው እንደሆነ ብዙ ጊዜ እየበረዳቸው ለሰው አይን የሚጋለጠዋል የአይን ረሃብ አለ የመታየት የመፈለግ በሰዎች ትኩረት የማግኘት ችግራው ባርባን ከሀያ እስከ 40 ከ40 እስከ 60 ያለው ግን በሰዎች ትኩረት ማግኘት አለ ማለት ራስን መጠበቅ ጠብን ወደ ማስታረቁ ወደ መቀዝቀዙ በስጋዊ ፍላጎቱ ቢሆን ስጋዊ ፍላጎቱ እየቀዘቀዘ እየበረደ እየቀነሰ የሚመጣበት ወቅት እንደው ሊቃውንት ምን ይላሉ ከዚህ ከሀያ እስከ ከአንድ እስከ 20 ባለው ህልም እንኳን ሳይሆን ህጻናት ወይ ሲወጡ ወይ ሲሯሯጡ ወይ ድብቁ ሲጫወቱ ነው የሚያወጡ ከሀያ እስከ 40 ባለው ወቅት ደግሞ እሳት ሲቃጠል እሳት ሲነድ ወይ ከሰው ጋር ሲደባደብ ሰው ሲፈነክር ደርሴ ነው የሚያለው ከ20 እስከ 40 እስከ 60 ያለው ደግሞ እንደዚህ ወይ ሲለቀስ ወይ ጎርፍ ሲሆን ወይ ዝናብ ሲጥል ነው የሚያበቃው ምክንያቱም ይሄ ወቅት ባህሪያችን የዙ ወቅት ስለሆነ ማለት ከ40 እስከ 60 የምን ወቅት ነው እያለው እየሰማችሁ ከባቷ ከበደቱ ከ60 እስከ 80 ያለው ደግሞ የመሬት ወይ የአፈር ዘመን ይባላል ይሄ ሰው ባህሪው እየቀነሰ መሬቱ አፈሩ እየቀነሰ በነገራችን ላይ ሰውነታችን በጠቅላላ አፈር ነው አይደል አንዳንድ ጊዜ እኔ እዚህ ሳውና ባዝ የሚባል ሰዎች ውስደው አይቻላትምና ሰውነት ስነካው እየተራለ ይሄ ነገር ጨርሱ ሊና ያለው ወጣቀሰ ጨርሱ ሊያቀም ስል ሆነ እንደነገሩ በዚህ ስነካው ይናለ በዛም ስነካው ይናለ ወይ ይሄ ጭቃ ተንዶ ሳያቅላቋቅ ይተው ተባለ ያ በጣም ወፍራም የነበረ ሰው በጣም ወፍራም የነበረ ሰው በሆነ ወቅት ላይ
كموتو دي ودا 50 كيلو ور بالا بتاخاجو عاخو تندو اني انا دهو 50 كيلو يدك بوله فطات 100 كيلو ورا جاتو ين درن صمروار مال يدرن مجل درن يمطاو ورت باريو دفاتو على ساري باريو ከ60 እስከ 80 ባለ ሞት ደግሞ ብዙ ጊዜ ሰዎች በህመማቸው ነው ምንድነው መቃብር ሲቆፈር ለቅሶ ሲለቀስ እድር ጥምባ ሲነፋ የጣራችን እንደነደቋቻሉ ትምርቱ ነው ለውጣቻው አላሳይ ይሄ ነው አው ለምሳሌ የ80 ምሽናግሌ የት ጀብ ሰራ ይሻላል አለኝ የት ይቀበር ይሻላል ነው መቃብር የት ይሆን ይኖር ለማሳወቅ አሁን ያ የ30 አመት የ40 አመት ወረምሳ እዶ አሜሪካኒ በዚህ በኬንያ ወደ ደቡብ አፍሪካ ደፋ ወደ አረና ደምጥፋ ከፍላ ሀገር ይያለውቅ ነው የሚያወጣው ከ60 አመት በኋላ ግን የመቃብር ቅር ነው የሚያወጣው የት ነው የሚቀበረው እድሩ እንዴት ያደርገኝ ይሆን ልጆች እንዴት ያደርጉኝ ይሆን ማህበሩ እድሩ እንዴት ወጭ እንደፈነ መክንያቱ ከሞላ ወደ ዘመን እየተጣጣቀ ጊዜ ያለጠውና ወደ መቃብር እንደው ካላ ቆልቆ ሀገር ሳቦት ምን ይላል በ60ና በ80 ዘመን ስጋ ያረጀ ነፍስ ደግሞ እየጎረመሰች ይመጣለች ነፍስ ጎረመሰ አይታችሁ እንደሆነ የ60 አመት የ50 አመት እና ወጥ ምንድነው አሳባቸው ቅዳሴ ክዳን ስጋው ደግሞ ቁርባን እንዋል ሁሉ ነገር አላፊ ነው ጠፊ ነው ነፍስ ወርሳለች አሁን ነፍስ እየጠነከረች እየፈረጠረች ስጋ ግን እየሟሸሸ ፊት እየተሸበሸበ አይን እየተዘዘ ጥርስ እየበለዘ ጸጉር እየሸበተ እየተመለጠ ወገብ እየጎበጠ እጅና እግር ከስራ ቁጥቁጥ ይሆን በእያጣጫቸው እየደከሙ የሚርጎጡ ነው በውጭ ሲታይ አይደለ በውስጥ ሲታይ ደግሞ ነፍስ ትጎረመሳለች ትጠነክራለች ከላይ ሲታይ ምን አረጀው ሰውዬው እንጂ ያ ማሸጃው ካርቶኑ ሲገፈ ነፍስ ጎረምሳለች የነፍስ ጉልስ ነው አምድ ነው በነፍስ ጠላይ ነግራቸዋል ስለዚህ እነዚህ በሰው ውስጥ ተባለ ያታጠሩ ምን አምናጭ ከመጀመሪያው ሰውት ነው አእናት እንደሞ የስጋ ባል ይሉ አንደኛ እሺ ስንት ባህሪያት አሉ አራት ባህሪያት የምን ባህሪያት ናቸው እነዚህ የስጋ ባህሪ ስጋ ምድር ያስፈልጋል ያስፈልጋል እነዚህ አራት ባህሪያት በውስጣችን ያሉት ከውጭ የሚላክላቸው ነገር ዘመኖቻቸው ይፈልጋሉ ሰው ውሃ ሲጠማ ይላል ቃውንቱ በውጭ በውስጥ ያለው ውሃ በውጭ ያለው ውሃ ሲጠራው ይላል የዘመን መጠራራት ነው ሰው ሲበርደው ከውጭ ያለው ሳት ይጣል ይላል ሰው ውሃን ሲጠማ መሬት አሁን ሲረበት እህል ደምታቆጥ ቅርጽ ያዛከ ነው እንት ሌላ ነገር የለው እንጀራ ዳቦ ምንም ተላላ ያፈሩት ነው ሌላ ነገር የለው እኛ ስመውተለስ እንደ ገብስ ባቄል አተር ብለን ፈጭተን አልኩተን ጋደን ጠርሰን አሰጣይተን ምን ባለው ነገር በጠላላ ያፈሩት ነው ሌላ ነገር የለው ስለዚህ እነዚህ ስጋችን ምግብ ያስፈልገዋል አሁን ባለም ላይ የምታዩት ምግብ በጠላላ ለስጋ የተዘጋጀ በተለይ በርጽዋል ሰልጣናል የምንለው አለ ሙሉ ጠላላ ምግብ የተሞላ ነው ይሄ ሁሉ ምግብ በጠላላ የምን ምግብ ነው የነፍስን ስጋ ነው የነፍስን ስጋ ነው በጣም ጥሩ የነፍስን ባህሪ ባጭሩ ልገራችሁ የስጋ ባህሪ አራት ነው ብለናል ነፋስ እሳት ውሃ መሬት ነው የነፍስ ባህሪ ደግሞ ሶስት ናቸው ስንት ናቸው ሶስት ተብራቸው እስኪ አገልግሉ የነፍስ ባህሪያት የሚባሉት ደግሞ ለባዊነት የመጀመሪያ አዋቂነት ማለት አዋቂ ነው ሰው አዋቂ ነው አዋቂ ነው ስላችሁ ፊዚክስ ኬሚስትሪ ተምሯል ማለት አይደል አቋቋም ድጓ ተምሯል ማለት አይደል ይሄ ከውጭ ጨምር ነው ማዳበሪያው ከቁጥር ዝም ብሎ ተወልዶ 20 አመት ቢሞላው ኩፍና ደግሞ ያውቃል ሰው እሳት አዋቂ ናት ትምህርት ሳይማር ማለት እንስሳት ለምሳሌ ለባዊ አዋቂዎች አይደሉም አንድ እንስሳ የፈለገ ለምሳሌ ዛብሬ ተወለደ መቼም አሜሪካና አውሮፓ ተወልዶ አንድ ሳይንስ ተሆነ ከብትና እንስሳ ይለማል አለ ይሄ እንስሳት ተጠላላ አሜሪካ ይወለድ አሜሪካ የተወለደ በሬና ኢትዮጵያ ወይ አፍሪካ የተወለደ በሬ ልዩነት አላቸው የላቸው ይሄኛው ታድሮ ክብካቤ ይደረግልሽ ሊወፍር ይችላል ያኛው ሊከሳ ይችላል በጭንቅላት ሙረቱን ኩናሽ ከንጓ ከማለት ያለፈ ሳር ከመንጨት ዋከ መንጎጭ ካለፈ ዕውቀት የላቸው ምክንያቱም እንስሳት በባህል በተፈጥሮ አዋቂዎች አይደሉም ሰው ግን ነፍስ ምንድነው አንድ ጠባይዋ ባህሪዋ ምንድነው አዋቂነት ነው ሁለተኛው ደግሞ ነራቢነት መናገር ማለት አሁን እየተናገርኩ እናንተም እየተናገራችሁ ብቻ ምን ማለት ይችላል ቋንቋ ይችላል መናገር ይችላል
قوانقوية كوانش من الناس كبه قوانقوار لما مجيزان ناقر مبت معرفة جميل لما السالة عند الميزينة قوانقوية تناقر مسلوط أنت يزي قوانقوية تناقر أنت يزي قوانقوية تناقر نبدا زيابة اللي سأقايا فانترو لبت بتاقر معرفة جميل زيابة ملاسية فانترو قوانقوية نتو بقوانقوية تنقبان تو سراج سراج بتنقبان إنا انسسات قوانقوية ناتو قدم دنقر قواتو أول زيادة يتولدوا بوجهنا في يروش ويمدمو لاموجهنا بروش إنجليزي هنا قرر أي نقدر هنا قرر لو بروشنا إنجليزي ما تقولين أمارينا غرائينا أورونا هنا قرر أي نقدر لم نوم هنا قرر نبادي في المتبارون سيلة تشو يتشان عاري المتبارون سوستنا هيا ونقدر ينفس طبعي هيا ونقدر زر على ما هو ينفس ماله نفس ببعيو عارم وطن زر على ما هو يتنا سقاي موتا يفسع يفسع بسع يلوطا نفسك رقيقنا هياوتنا زل على ناويتنا سلذي يا نفس الطبيعي سنت عندك عندنا وين عواقبنا تناغارينا ان زل على ناويتنا يهنا الطبيعي يا نفس الطبيعي سلذي سو يبالو سنت كثر نو يالو مجمره نفسنا سجا يا سجا بحرية سنتناجو يا نفس بحرية سلالة سوغا من لو تقل نسموس سنتت على بحرية تغمال سابا تغمال قدم دانا قرقواتشو نفس الناسجا يهي راساتي مجبان يا سجا من لو فوقت علاجو كان يبلد ان انت بالتابر عمو كي يبلد فاسا ملوكار يهي كمار براشوين بربل تغلال بيه رسوكو بيه رشاو بيه فابريكو يهي مرتو يهي مرامرو من بتغلال بالم لي مجد لسجا مولوان ينفس مقواس من دلنو سيبار بمزمورة داوي ماتو عرمولت قطر سبسكرايب اندي النقاط اسقوان نفسي نفسي اللي كان مدربر سانا تبكر نفسي اندي مدربر دا انتا تتمناتش لبارمو نفسي اللي مانو تنالر داويتنو يمان نفسنا تتمناتشو يداويت نفس مان اللي تتمناتشو مان اللي تتمناتشو እዚህ አሜሪካ ነው አጠማማው ደግሞ የመጥናቱ ልክ ደግሞ ጥንካሬው ብርታቱ ሲገልጠው ምን አለ እንደ ምድረ በዳ ላይ ትንዝና ጠብስል አሻው ይጠጣዋል ምክንያት የተጠማ የተሰነጣጠቀ መሬት ነው ልክ እግዚአብሔር የተለያክነስ ዝናባቱ የተሰነጣጠቀ አሻዋና ጨው ያለ ቃጠሎ የሰፈነበት ምድረ በዳ በረሃ ማለት ነው እግዚአብሔር የተለያክ ስለዚህ አንዲትነስ እግዚአብሔርን ስታገኝ ምን አገኘሽ ማለት ነው መጠጣን አገኘሽ ማለት ነው በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ሲመለከቱ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሞ ሲጨርስ አወላል መጽሐፍ ቅዱስ ሲረበው ሰይጣን ይሄን ዳቦ ድንጋይ ዳቦ አድርገ እንብላለው ኢየሱስ ክርስቶስ ግን ሌላ ነገር ተናገረ ሰው በእንጀራ ብቻ አይኖርም በዚያ ከዚያ ከእግዚአብሔር አፍ በሚወጣው በዚያ ላይ ቃል ነው እንጂ ስለዚህ የሥጋ ምግብና የነፍስ ምግብ የተለያየ ነው ዓለም ላይ በአሁኑ ጊዜ የምናየው ጭንቀት የምናየው ስትረስ የምናየው መለያ የምናየው መከፋፈል የምናየው ብቻ ማውራት የምናየው በዳር ሰላም ማጣት በልጅ ተስፋ ማጣት በፖለቲካ አለመረጋጋት በተለያዩ ነገሮች የምናየው ቀውስ በጠቅላላ ከምን የመነጨ ነው ሲባል ለነፍስ ምግብ ካለማቅረብ የተነሳ ሌላ ነገር ነው ሰው ስንት ክፍለው ሰው ስንት ክፍለው ኩለ እሻውኒ እናተባላችሁ በከተማ ከስጋ ምግብና ከነፍስ ምግብ የሞላው ምንድነው? የምንዱ የደረው አሁን አንተ ሻይ ለጣጣብቱ ነው ነፍስ ነው ሻይ ለጣጣ ቁርስ ለብላብላብት ወጣ የምትፈላበት ቦታ አለ አለ ይቺ ብቻ ነው ቦታው እዚህ ፍቴ ሆጀባ ሀኪም ቤቷን ኮስታራ አትክልትም ትግዛ ምንም ትግዛ የነፍስ ሱቋ ምግብ ቤቷ ማነው ቤተክርስቲያን አሁን ቅድም እንዳልኳችሁ በሰው የሚባለው ሁለቱን አመጣጡ መመገብ ይቻላል ነፍስና ስጋው ለነፍሳ ለስጋችን ጧትም ማታም ቀንም 24 ሰዓት እንሰራለን እንበላለን እንጠጣለን እንለብሳለን የተለያየ ምግብ እንደውን አሁንማ ሰው ከደሙ ጋር የሚያድግ ምግብ አዘጋጅቶ የሞላላቸው የኛው ምግብ ከዚህኛው ደም ጋር ይሄዳል የኛው እንደው ምግቦቻችን ጾሙስ እንላቸው የሚብለው ቅርጻቸውን ለማስተካከል ጾም የሚያጎጉቻችን አለ ግን የነፍስን ቅርጽ ማስተካከያው ደግሞ ምግብ ሳይሆን ጾም ነው ታውቃለህ የነፍስ ምግብ አንዳንድ ጊዜው ስንጾም ስጋ ቅርጽ ይስተካከላል ነፍስ ቅርጽ አይስተካከልላት ስንሰጥ ባንዲ በኩል የነፍስ ምግብ ነው በሌላ በኩል የስጋ ቅርጽ ማስተካከል ባንዲ ለሁለት ቆፍ ማለት
ስለዚህ በከተማችን ሰው አለ ለማለት የማይቻለው ለምንድን ነው? ሰው ለምግቡ ብቻ ለስጋው ብቻ አይደለም። ዛሬ በለጸገው ዓለም የብዙ ችግር የለበት፣ የመጠለያ ችግር የለበት፣ የቤት ችግር የለበት። የመሰረታዊ ፍላጎቶች ጥያቄ ከሞላ ጎደለ የተመለሰ ይመስላል። ነገር ግን ጥያቄው ተመልሶለት ምግብ አግኝቶ፣ ልብስ አግኝቶ፣ መጠለያ አግኝቶ፣ እንደልብ ትራንስፖርት አግኝቶ፣ የህክምና ኢንሹራንስ አግኝቶ፣ የተስተካከለ የተደላደለ ህይወት እየመራ ደስ ያላለው ለምንድን ነው ሲባል ለነፍስ ምግቧን ማቅረብ አልቻለም። ነፍስ መጠጧን አላገኘችም። ነፍስ ምግቧን አላገኘችም። ቅዱስ ዳዊት ነፍሴ ወዋሊያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ማን ትናፍቃለች አለ? አንተ ትናፍቃለች። የነፍስ መጠጧ ተጠማው እያለ የተሰቀለው ክርስቶስ ነው። የነፍስ ምግቧ በመስቀል ላይ የተቆረሰው ስጋ፣ የፈሰሰው ደም ነው። የነፍስ ምርቃን የሚሸፍንላት ፍራቁት ነው የተሰቀለው እግዚአብሔር። አሁን የኛለ አለሙ አለመ ስጋ ስለሆነ ስጋ የገነነበት ስጋ ኃይል ያገኘበት ብርታት ያገኘበት ነፍስ ጨፍልቆ ረርቆ የያዘበት እኔ ነው። በዚህ ዘመን ነፍስ ምን እንደምንሰጣለት የሆነ ጥገኝነት ጠይቃ አንገቷን ደፍታ የምትኖር አይመስለኝም። አይጾምላት አይ ልጹም ስትል የሚሰማት የለም። ልጸልይ ስትል የሚሰማት የለም። ስጋ የገነነበት ዘመን ነው። ለዚህ ነው በብዙ ቦታ ኃጢአትን ህጋዊ መልክ ለማልበስ ኃጢአት የነፃነት ምልክት አድርገው በእውነታው በዚያ ለሰብ ነው። ሌሎቹ አገሮች አፍሪካውያን ደግሞ አይቅርቢ ብለው ወዳቸው ሳይሟላ እንደ ፈረንጆቹ ኃጢአት ቢሰው ወዳቸው ሞልቶ ነው። እኛ ምን ሆነ ነው ኃጢአት ምንሰው? እውነቱን ለመናገር ቢያንስ ስጋ ጥያቄ ተመልሶላቸዋል። የስጋ ጥያቄ በተለቀቀ ቁጥር ነፍስ እየተረገጠች ትሄዳለች። አሁን የሚፈጸመው ዝሙት፣ ወንጀል፣ ርኩሰት፣ ኃጢአት ነፍስን ያጨቀያል፣ ነፍስን ያበሰብሳል፣ ነፍስን ያቆሽሻል። እስኪ ወገኖች እንደው እዚህ ከተማ ስትኖሩ እንደው አንድ ሰው ጧትና ማታ ሻወር ይወስዳል። ቢያንስ ግን በቀን አንድ ሰው ሻወር ይወስዳል። እንደው አንድ 10 ዓመት ሻወር ያወሰደ ሰው ቢያጋጥማችሁ አብራችሁ ታስተምታላችሁ? ሰላም ትሉታላችሁ? እሱን ያፋ ላይ ቀርባችሁ እናንተ ማስተጣጣችሁ ስጋ መታቀል አለበት ነው። 10 ዓመት ሙሉ ንስሐ ያልገባች ነፍስ፣ የዛገች ነፍስ፣ የበሸቀጠች ነፍስ፣ የተበላሸች ነፍስ፣ እጅጃለች ሆነ የሸተተች የከረፋች ነፍስ ኃጢአት ያጎሳቆላል። እንደው የክርስቶስ የደማላትን ክርስቶስን የቆሰለን ክርስቶስ ረስታ ከእግዚአብሔር ቀፎ ወጣ፣ ከእግዚአብሔር ዓይነት ተለይታ፣ ከቅዳሴው፣ ከሰዓታቱ፣ ከማህሌቱ፣ ከስጋው ደግሞ ከንስሐው፣ ከቁርባኑ ተለይታ ተርባ 10 ዓመት 20 ዓመት የቆየች ነፍስ እኛ ላይ የንላትም እንጂ ልክ 20 ዓመት ሻወር እንዳልወሰደ ሰው ሸታ ከርቡና ተለውጣል። ይሄ ነው አሁን ሰው እግዚአብሔር ይልጣ ሲባል ለምን ምግብ እንዳገኘ ወደ እግዚአብሔር የሚመጣው ለነፍሱ ምግብ እንዳገኘ። ለዚህ ነው ትዳራችን ለምን ሰላም አጣ? ንግዳችን ለምን መረጋጋት አጣ? ፖለቲካችን ለምን መረጋጋት አጣ? ሰዎች ለምንድነው በሰው ላይ የሚጨክኑት? ለምንድነው በእውነት ብዙ ሰው ምግብ አግኝቶ ልብስ አግኝቶ ቤት ሰርቶ መኪና ገዝቶ ልጅ ወልዶ መደሰት ካልቻለ ያልተመለሰ ጥያቄ አለ ማለት ነው። ያ ያልተመለሰው ጥያቄ ደግሞ ምንድነው ሲባል ለነፍስ ምግቧን አላቀረብላትም። የነፍስ ምግቧ ምንድነው ብያቸዋለሁ? የእግዚአብሔር ቃል ነው። ታላቁ በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የሚባል አንድ ታላቅ ሲናገር ምን አለ? ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ቀለዋ ምግቧ የእግዚአብሔር ቃል ነው። በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ስትመለከቱ በምድር ላይ ረሃብን አመጣለሁ፣ ውሃ ጥምን አመጣለሁ፣ ድርቅን አመጣለሁ። ረሃቡ ጥሙ ድርቁ ግን ምግብ ከማጣት ውሃ ከማጣት የሚመጣ አይደለም። የተተረፈረፈ ምግብ አለ፣ ውሃ በያቅጣጫው ይፈሳል። ነገር ግን ረሃብ አመጣለሁ፣ ያ ረሃብ የእግዚአብሔርን ቃል ከማጣት የሚመጣ ረሃብ ነው ብሎ ይናገራል። ስለዚህ ወገኖች ሰው ስንት ክፍል አለው? ስንት ክፍል አለው? ሁለቱ ክፍሎች በለየብቻች በስንት በስት ይከፈላሉ? ስጋ በስት ይከፈላል? በአራት ነፍስ በስት ይከፈላለች? በጥቅሉ ሰባት። የነፍስ ምግቧ ምንድን ነው? የነፍስ ምግቧ ምንድን ነው? ማንን ማግኘት ነው? ስናስቀድስ ማን እየበላ ነው? ስንዘምር ማን እየበላ ነው? ነፍስና ስጋ። ዝማሬው፣ ቅዳሴው፣ ውዳሴው የማን ምግብ ነው? ሰዓታቱ፣ ማህሌቱ፣ ንስሐው፣ ስጋው ደግሞ የማን ምግብ ነው? የነፍስ ምግብ። በከተማ የምናየው ምግብ ደግሞ የማን ምግብ ነው? የስጋ። ስለዚህ አሁን ሁለቱን እኛ ሰው አለ የምንለው ሁለቱን አመጣጡ መመገብ ይቻለው። ለነፍሱ አትክልቱን፣ ለስጋው አትክልቱን እንደምትሉት ናገ በርገሩ ምናምን ትቆጣጠሩትን አይነት መብላት ነው። ለነፍሱ ደግሞ ስጋው ደግሞ ንስሐ ያቀረበ ነው። ታዲያ በዚህ መለኪያ በከተማው ሰው አለ? ንገሩኝ፣ ከተማው ላይ ሰው አለ?
በአሜሪካ ሰው አለ የለም በተለይ በተለይ ነጮቹ በልጽገዋ ሰልጣናን ይባሉ በተቀራዳ ከሞላጎድ ተንቀሳቃሽ ሬሳ ነው ከባድ አንዳንድ ይዘቆ እድር ያቀበረው ሬሳ አለ ያየ ሰው ቻለው አም የምስ ሚሊየን ብር መኪና የሚነዱ ሬሳዎች አሉ ሱፍ የለበሱ ሙቷል እንዳንል ሱፍ ለብሰዋል አሉ እንዳንል ደግሞ ከዚያ በተለይ ፊልክሲዮስ የሚባለው የቤተ ክርስቲያን መጽሐፍ ይላል ሞታ ለነፍስ ርሂቅ እግዚአብሔር የነፍስ ሞቷል ከእግዚአብሔር መራቅ ነው ስለዚህ ወገኖቼ ትክክለኛ ሰው መሆን አለብን ለስጋችንም ለነፍሳችንም ምግብ ማግኘት አለብን ለመሆኑ እግዚአብሔር ጥሩ ጥሩ ምግብ ብንበላ ይከፋዋል ጥሩ ጥሩ ብንለብስ ይከፋዋል ውድ መኪና ዘመናዊ መኪና ብንይዝ ይከፋዋል አይከፋውም ፎቅ ብንሰራ ይከፋዋል እግዚአብሔር የተንጣደለ ግቢ ቢኖረን ይከፋዋል እግዚአብሔር ወርቅ ግቢያት ወርቅ ብናነጥፍበት ይከፋዋል እግዚአብሔር አይከፋውም ግን የቆሰለበት የደማበት የተቸነከረበት ያን ሁሉ ዋጋ የከፈለበት የነፍስ ጉዳይ ሲነሳለት ቁስሉ ይጠዘጥዘዋል እግዚአብሔር ግርፋቱ ይሰማዋል ጭንቃው ይሰማዋል የጠጣው ቆምጣጤ እንደገና ይጎመዝዘዋል ምክንያቱም ለማን ስለሞተ ለማን ስለሞተ ለኛ ስለዚህ ሰው የምንለው ሰው ዳዊትም ልጅ ሲመተው ምን ብሏል ልጅ ሆይ ሰውኩን ማለት ቁርስህን መስሐር ራክን አስበህ ብላ ማለት አይደል ወይ መኪና እና ቤት ይኑር ማለት አይደል ትክክለኛ ሰው የሚባለው ማንን የሚፈራ ነው ሰው ትክክለኛ ሰው የሚባለው እግዚአብሔርን የሚፈራ ሰውን የሚያፈር ህሊናውን የሚያዳምጥ ኃላፊነት የሚሰማው ኃጢአት ሲሰራ እግዚአብሔርን የሚፈራ ሰውን የሚያፈር ሰው ምን ይለኛል አሁን ባለፈው እየሰማሁ ነው በዚህ ሲያት ሰዎች ሲነግሩ 20 ሰዎች ነው ብስክሌት ይዘው ራውታቸው እንደ ውስጡ ስንኳ ያላቸው ማለት 20 ወንዶችና ሴቶች ናቸውና ብስክሌት ይገሩ በሰው ይመጡ ራውታቸው መለመላቸው ነው ባለኔ ጸገረው ይዘን ተስና ነው ይደምጡ ሊከውን አምፖን መስሐሩ ቁሩ ነው እነሱ ከማይ ነው ለመናገር ያው ግልግል ነው እንደ አይነት ሰዎች በከተማው እየበዙ ነው አሁን ይሄ እግዚአብሔር ማይፈው ሰውን አያፉ ሰው ደግሞ ታጣቱ መለማመን ተጀመረና ለሐጣቱ ጥቅስ መፈለግ ተጀመረው በኋላ የበሽቀጠ ሞት ነው ስለዚህ ሐጣት ስትሰው መደገጣለበት መጻኛ ለመፈለግ ያለበት አይ እነንተና አሁን ምን ያሰው እንዴ እነሱ ወንድ ለወንድ ትያሉ እኔ በተፈቀደ ሁለት ሴት ነው የሚያደርጉ ንሳብ የሚያጓራጁ ያላል እዚያ ደውሎም አልሆነ በልጽጥ የሚፈረድ ኃጢአት የለም አንዳንድ ጊዜ አይ እነንትና እየገደው አንድ ብትሳደብ ችግር የለም የሚሉት የለው እኛ አሁን የሳ ስንሰራ ሚለው ብለው እነንትና እየገደው እኔ መሳደብ ችግር ሊል ይችላል ለዛም ዋጋውን ይከፋል ለዚህም ዋጋውን ይከፋል እግዚአብሔር ዳኛም ነው ይቅርባይ ነው እንደ ዳኝነቱ ይፈርዳል እንደ ይቅርባይነቱ ምህረት ይሰጣል ይፈርዳል እግዚአብሔር ስለዚህ ወገኖች ከእግዚአብሔር ቤት አትጡ ከቅፉ አትጡ ከመስቀሉ ስራ አትጡ ከመሬታችን ጥጋ አትጡ ከቅዱሳን እቅፍ አትጡ የክርስቶስን ቁስል ዳስነ ችንካሩ ይውለ ግርፋቱ ይውለ ሐሞት ቆምጣቀው ይቀመሱለ ግርፋቱ ችንካሩ ይጠዝጥዛል ለእናንተ የተከፈለ ዋጋ ነው ምንና ለሌላ ነገር እንዳይመስላችሁ ክርስቶስ የተሰቀለው የሞተው ዝና ፍለጋ አይደለም ወይም ደግሞ ሰዎች ያመሰግኑኛል ይሄን ባደርግ ይሄን አገኛለሁ ብሎ አይደለም እግዚአብሔር ዓለምን እንደሚወደደው ነው መጽሐፍ ቅዱስ እንዲሁ ወደደው መልካ የሌለው ፍቅር ማንጠልጠል የሌለው ፍቅር ጸጉር ላይ ጥርስ ላይ ዓይን ላይ ያንጠለጠለ ፍቅር ደምታውቴኛ ፍቅር ጸጉር ላይ የሚጠረጠራል አንዳንድ ወንድ ደማበጠረ ጸጉር ላይ ተሰክቶ የሚቀራል ጸጉር ላይ ተወዳታል ከላይ ጸጉር ዞማ ተሆነ አሳቦ ከርዳዳ ይሆንና ዞን በጸጉር ተጠጡ ይኖርታል ጥርሷ ላይ ተገደለ ይገባል አይኗ ላይ ተገደለ ይገባል አንዳንድ ሰው ደግሞ ማሸጋውን ውስጥ የማይገናኛል የወርቅ ቀለም ተቀብቶ ቀልቀቀውን አፋጭቶ ጭቃ ይሆን አሰስ ያለሰ ጥሬሷል ስለዚህ ወገኖቼ ሰው ውድ ነው ሰው ክቡር ነው ሰው ቅዱስ ነው ሰው ንጹህ ነው ሰው የሚንስተ ሰማያት ባለቤት ነው ሰው የገነት ባለቤት እንዴ ባቅሞ ባቅሞ ተደፍቶ የሚቀር አይደለም ወገኑ እጅግ ዘመናዊ የሚባለው የመጨረሻው ኮምፒውተር በጣም ጂ ሞይ አይረባም የሚባለው በታች ሰምታችሁና ደናው ሰምታችሁና አምስት ደቂቃ ልቀን እንግራችሁ አዲያው መመና አንድ ደቂቃ ልግራችሁ በማለት አላስፈዝም ላስቬጋስና ሲያተል ቀለውን ነገርኳቸው ለሰዎች ለምንድነው ትናገረው እንደዚህ መናና በሁለት ምክንያት አንደኛ የኔ መሳያችሁ ነው ለሰፍራችሁ ቆጣችሁ መረከብ አለባችሁ የእናንተ አብ የእናንተ ደግሞ የእኛንና መስላ እናገረው ደግሞ
ሁለተኛ ምሳሌ ደግሞ ማልኮስ የሚባል በማቴዎስ ወንጌል ምዕራፍ 26 ላይ የሊቀ ካህናቱ ባሪያ አገልጋይ ማልኮስ ይባላል። ስለዚህ ይሄ ሰውዬ አገልጋይ ነው፣ ባሪያ የሊቀ ካህናቱ ባሪያ አገልጋይ ነው። ማልኮስ የሚለው ስም ሲተረጎም ግን ጌታው ማለት ነው። ሰምታችሁታል? ሰውዬው ስራው ምንድን ነው? የሊቀ ካህናቱ ባሪያ አገልጋይ ነው። ጌታውን የሚለው ማን ነው? ማልኮስ የሚለው ሲተረጎም ምን ማለት ነው? ንጉሱ ወይም ጌታው ማለት ነው። ሁለተኛ የተበላሸ ሰው የማይገልጥ ማለት ነው። ገብቷቸው አንዳንድ ነው ሁለት ያለ የኔ ብቻ እንደ ሀብታም የሚባለው እኔ የተፈናቀለስ ነው ያለሞት የገባ ሰው ነው። ዘመድ ላይ መጠጊያ ያላገኘ ስም ማለት ነው። ተፈናቃይ ስም ይባላል። ልክ አይደለም፣ የተፈናቀለስ ነው። አንዳንድ ጳውሎስ ተብለው ጴጥሮስ ተብለው ጴጥሮስ ማለት ለጌታው ቁልቁል የተሰቀለ ዛሬ ሰው ቁልቁል የሚሰቀሉ ነፍሰ ገዳዩ ወሮበሎች ጴጥሮስ ይባላል። ነሶች ወደ ስም ሰርቀዋልና ወደ ቦታ ይመለሱ ነው ይባላል። የተሰረቀ ስም አለ በቦታው ይመለስ። እንደው ምን ይባላል ነው በተደጋጋሚ ተናገረ። እኔ ስም ከመናባከ እንደው ወደውስ ወቁቶ ብንጣል 17 18 ይወጣ እንደው ስም ከይባል ወሮ ወደው አውሮስ ከይባል 17 ይወጣ እኔ ስም አውሮስ ገብሬ አሁን ደግሞ ማርያም የሚባል ስሙ ተጀምሯል። በእውነት ማርያም ተብሎ ለመጠራት አይደለም በስሙ ለመጠራት ስሙን አምኑ እንኳን ለመጥራት በጣም ቅድስና ይጠይቅ ነበር። እኛ ደርታዊ ስለሆነ ስለዚህ ሶስተኛ ደግሞ ቄሳር ማለት ብርሃን ማለት ነው። ቄሳር ማለት ነገር ግን እንኳን ለሌላው ሊያበራ ለራሱ ጨልሞ በመላእክት መቃብር ይወስድ። ሁለተኛ የባከነስ ስንተኛ? አንደኛ የባከነስ ምንበጣ ነበረበት። ሁለተኛ የባከነስ ማለኮስ ስራው ምንድን ነው? ባሪ አገልጋይ። ስሙ ግን ጌታ ወይ ንጉሱ ማለት ነው። ሶስተኛ የባከነስ አይ ቄሳር። ቄሳር ማለት ምን ማለት ነው? ብርሃን ማለት ግን ነው። ብርሃን ነው ወይ ሰው ነው? አሁን በእኛ ቤተክርስቲያን አንዳንድ ጊዜ አልናለሁ በጣም ሰውዬ ስያሜ ይሰጣል መላእክት እንትና አከደሪው የሰጡ ስያሜዎች ብዙ ደስ አይልም። ስራችን አይገልጥ የስም መፈናቀል አለ ማለት ነው። የቦታ መመለስ አለበት። እንደውም እንመዳ አንድ ባለጥኔ እዛ ቤተ ተነታሉና እንደው አይነ ስውሩ ሊቀብራና ካለም ማለት ነው። የብራና ካለቀም አንድ ሰው ሊቀብራና ይባል አይነ ስውራ ነው። እኛን ሲተክሎ ሰው እና አውራሪ ደም እና መላከ ብርሃን ይባላል ሰው መላከ ሰላም ይባል ይችላል። ወነጀ ሰላም መልአክ ነው ወይ? የሰላም መልአክ ይበለው ቅዱስ ገብርኤል ሰላም ለይ ብሎ ለድንግል ማርያም ሰላምን ያበሰረ ገብርኤል ምን ይባላል? መልአከ ሰላም ይባላል። ኢየሱስ ክርስቶስ ደግሞ የሰላም አለቃ የሰላም አባት ይባላል። እና ብዙዎቹ ቅዱስ ገብርኤል ወደ ዘካርያስ ከመጣ በኋላ አንተ ማን ነህ? መልስ ሲሰጥ አነ ውእቱ ገብርኤል ዘጠውን ቀን በእግዚአብሔር ፊት የምቆመው ማነኛ አለ ገብርኤል ነኛ። ቅዱሳንና እግዚአብሔር ስማቸውን አይደሉም። ምክንያቱም ስማቸው ስራቸው ይገልጣል። ሰይጣንና ሰላይ ደግሞ ቋሚ ስም የለ ተባለ። ሰላዩ ደግሞ ቋሚ ስም የለ እንደየ ወጣ ስላማቶች መሐመድ ይባላል። እኛም ሀገር ወደ ትግራይ ስብ ሀቦት ወደ ኦሮሚያ ስብ ቶሎሳ ሊባሉ ይችላሉ። ወደ አማራ ስብ ጎመንጠለቅ ሊባሉ ይችላሉ። ሰላይና ሰይጣን ቋሚ ስም የለ። ሰይጣን አፎሚያ ሲመጣ ማንኛለ ማንኛለ ወንዶች ንገሩ ስ አፎሚያ ጋር መጥቷል ነበር ሰይጣን ማነኛል ግን ሚካኤል አይደለም። ሰይጣን እንደ አሳፋሪ ስም ነው ስራውን ይገልጥበታል። ስለዚህ ማሸጃው አንዳንድ ጊዜ ማሸጃው ማሳመር ይባላል። ሚካኤል ነኛል እሷን መጣችበትና አረ ስምና ስራው አይደል ሚካኤል እንዳለ እንዳንተ ታረመ አይደለም እስቲ ሚካኤል ቆም መስቀል እናሳየስ ትለው ሰይጣን ደግሞ ይሰቀላል እንጂ መስቀል የለም ያቆስላል እንጂ የቆሰለ ነው። ሰይጣን አንድ ጻድቅ ሱባኤ ገብቶ ሰይጣን አጣና እኔ ክርስቶስ ነኝ አለ ይባላል። ክርስቶስ ለኔ የቆሰለ ጀስ የቆሰለ እጅን አሳየኛል። የለውም የቆሰለ የሚያቆሰለ እጅ እንጂ የቆሰለ እጅ የሚቸነክር እጅ የተቸነከረ እጅ ነው። የኛ ጌታ በደቀ መዛሙርቱ መካከል ሲገለጥ የተቸነከሩ እጆቹን እግሮቹን አሳያቸው። ምልክቶቹ ግልጽ ናቸው። ለሰው የቆሰለው ቁስል ይታያል። እና እንግዲህ እነዚህ ሶስት ስሞች ባህር ነው አንድ አለ ባለ ያለ ቦታው ገብ ታዲያ ለምን ይደረጋል? ማካካሻ ስማመት ይሄ ማሽ ይሄ በነገራችን ሰው ይባላል። ሰምገፍ የሚባል የቀን አይነት ነው። የነገርኳቸው ብዙ የቀን መንገድ አለ። አሁን የነገርኳቸው ቀን ሰምረገፍ ይባላል። እንደው ዝርዝር ጉዳዩ እንዳልነገራቸው ቀን የቤት እንዳይመስል ነው። ወደ ምረቱ
لكن يسال ويسال ببابا بابوري كلمة تقصد صوت سموك يبقى سموك ساتو يدور على سموك يعلو وتشيغو تشاكاني تتكاني على سموك ساتو عمري ما نجاتو سموك سموك كسراو سراو كتوانو تروانو كمسكوغا يتوى يتسالني يتوداني يتا يعزيانو يمسنو يدين المريم سن نبعو كتوانو تروانو كمسكو سموان سراوان سراوان نبعوان يجلتان بذلك لن يوضع يوضع سنوع من على تطوص يا سراجة لأما تلالي لسميع أنتان وضع أقوى باهرين السؤال باهر من الأطال لنا باهر كان على سؤال دين المعنى باهر كبال على سؤال لأنه باهر يا النار كدب يوحى النار يا النار تساسن على تساسن من تبال سلال منو سلاس كريا يوحى النار يلا لبت باهر عليه يوحنا كده اللي بقوله يمرنا له يوحنا في نهار وقت نورانه عمر سلالة ستة نوال دينجل ماري أنا عندك فلا بوي بحر من الأكل لا لما نو بحر يا الناس يبقى نسوه سعادة إنه بحر كرسوس ناس يجي تاني ما لجنا إنه بيجي بارو ما عدي من الدنيا بحر استنو ما بقى نفس سيجارة يمفتح بحر سمبر إيه إنه بيجي بارو ما عدي عندها يا نج نسونا عند ورك النتارة بري النتارة يروح معنا نرقو نسوي موتاج المودد بتفتحه عين النتارة بتفتح نسونا عفاية كلاكلو نسونا يسوع كرستوس ألقي بار سلني سنا يسوع كرستوس نسنا كلاكلو تشاهد مسرور النتارة يهودا نسوده مسألة في سكشان الغرب كلاكوس جنتها طوال يكلاكوس ميس بزاسو ده كمان Jangan kerjanya orang biasa, semua ni jarang kerja dalam tiada. Yang saya cuma orang Malaysia tahu kan? Entah usia tu segala macam ini mana. Enak, Yesus dengan malam bahaya sendal, kawan meninggalnya berana, meninggalnya, esok zaman sendal, esok meninggal. Kadang-kadang dia meninggal, kadang-kadang meninggal. Ya zaman sendal susah, ya darat oh, ya lembah, ya lembah, ya beban, ya beban. يا ترى كدين المريم يتغنوا يسوع كرستوس بمن ذا سمعت بعد أكيد الرجل أصولنا بنستعلم دموع بنستعلم اللهم أصولنا ببوسرة عبدوع ببوسرة عبدوع أصولنا دموع فريت رادي سيد كرستوس دين المريم زنا دمنا سبب السمين بار زنا دين المريم ما صور تبار ما صور دوني كمان دابو يه بكسنا يورده يهود إنجرا إنيرنيا إنجرا يتكلم تبار دموع يدين المريم نهسنا السؤال مرسوم سنلا السؤال إنجيل دارفور سلادي السؤال بهير من الله تعالى من سلاس سيني الرحمة كرستوس سلاس سيني كدم يوحنا قال وضع هذا تدا سمع بلاشانة أو دين المريم حسنت لا تمر ولا من لا خدنا جريت سو صابي إن ده كان عليهم دين المريم رشان لا تهدن كرشان يبين سندينو يسوع كرستوس يراسو بس دين سو تناغو بيوحنا سوي مراحة سوولة ترى ممكن يعطون لم نورشان هذا ما يقصان مثلا إنكردا دلتا كلاك كلو هات أكل ما يسمعنو ركسة ما يسمعنو كفاة ما يسمعنو دقنة صل رراه يبعدون يوهنا فكر سلام يبعدون يوهنا ما تعي وشم يوهنا يسوع كرستوس سرناي يهود سند يهود مسعي يسوع كرستوس كمان تغيرت كديم مريم تغيرت سلذي سند كرستوس دابو يوهنا من سند كرستوس سلاجني نبى سجاي نبى لا دمي نتتا يزال على نوتا لو بلو راسني على لا راسني على تان كرستوس سلاجني نبى بمن مسرعنا بإرشاد إرشاد سبحان الله إنذا فرجو تراكتر إنذا يا بري شفنا بدن الشاي المرشاد بمجرد ما يعلم سبحان الله بريشون نسوي تون مريت روشاي يلا يعني هو مرشاد ده بتاعه بالا لا يلو يفرجو شيء يترك تراكتر سفرة شو أبلش يعني أنا ما أقدر ماني جبر على مسات زرع زرع بر على من الترك على الترك على الكفر على مسات من مارشة جبر على مسات بر الزيارية فريون عوش وسياز عوض هذا الجيش دين المريم يا لزرع بسي يا لروحه بسي والسالو اندرت وليني على بالك مسات ما ننسى ولا بدي قلنا تنسى بدي قلنا ولا هذا الجيش كم ولا دوافع
فولدت جزي كولدت وارا كبس نصابي بس أنا سج جزي كس أنا سج وارا من هنا دين المريم دين غيرنا سلسي دين المريم برشة مثلا بيت نوارشة بيت نوارشة بمجمع نوارشة يعني الكارشة مصراتو اللي فيه مثلا ويا يرشة بسوي مثلا يعني أنا يبكي به بكي به كأي تبلاش سنت ما جاء بالي خصصا بترشة يجيب المريم ما يصل نصو ما يصل يا لب مدانك يتكلم من بس حبيك يا يسوس يميوس فواشوس عدن موس بركه ونوس سماينا يميقطقطل تراوت يميقطقطل عرب يميقطقطل قلمو يميقففبل موتو بهيوا مقالو بتنساي رهاباتي بتقع موتاك بهيوا يتلوطبل فيا زلالمو يسب زمن يمايشرو سب يا يسوس يميوس كدي جمال ما يصنكري زمن يمشاك سموت عرب اولو ابيوت درغو አንዴ ባስ መቆጥሮ ነበር በኋላ መንግስት ለወጥ አብሮት ለወጥ ከዛ በኋላ ትንሽ ቀሩ ራሱ ላይ የሚሰማቀው ይመስለኛል እንደው ያለው ስማው ተልም ይችላል ግን ዝሮ ዝሮ ስም ማንነትን ስለማይበቅ አትሸማቀው አይበቅ ስማችን ያን አይገጥም ታውቃላችሁ አይደል ከላይ መደር መለጠፍ ያለው እንደ ቁጥር ማለት ነውና ስራችንና ስማችን ስለማይገናኝ ችግር የለብንም ማለት እስክንድር የተባለው ታላቅ ቆራኛ በተራራው ሆኖ ሲያዋጋ ይባል አጎታ ደስ ሸሻየና አራው ይባል ማን ነው ስማው እስክንድር ይባላል አንተ የሽሽ ስም ያታሰ ወይ ስምን ቀይ ወይ እንደነፋው አለ የተበላሸ ስም አለና እንግዲህ እነዚያ የተበላሸ ስሞች በማን ተካሰ በማን ተካሰ በድንግል ማርያም እንግዲህ ባለቀኝ በስምንት ቤት ይሄን የመሰለ አንያ ጨረስ ነው መሾብ ነው እንጂ እንደ መጻፍ መጻፍበት ለኔ 300 ደስ መጻፍ ይጻፍበት ስምንት ቤት ነው የተመጠነ የተለካ ነው ንባቡ ምስጢሩ ትርጓሜው በጥንቃቄ የተጠበቀ ይሄንን ጥበብ ለቤት ክርስቲያን የሰጠ አምላካችን ተወና ምስጋና ይባው ይሄንን ጥበብ ነው ይሄንን ጥበብ ነው ይሄንን ጥበብ በእውነት ተደረው ተጠንተው አንገታቸውን ደፍተው አንገታቸውን አጥፈው ተዋል ቁንጫ እየጨፈረባቸው ኮቸሮ እየበሉ አንገታቸው ታጥፈው አብዛኞቹን ቀውን በመቃብር ቤት አጥንታቸው ደርቆ ነው የተገኙ አብዛኞቹ እንደኛ ዛሬ ባውፋን ይሽከረከሩ አለበት እንደኛ ማጥኝ ነው አይደል እኛ ወቀቱን አሳንሶ ምግቡን ሰጠን እነሱንም ምግቡን አሳንሶ ወቀቱን ሰጣቸው በሰላም ነው